ጤና ይስትልኝ ይህ ኢትዮ ነው የቀድሞ የብልጽግና ሹም የአቶ ታዬ ደንዳ ጉዳይ ዛሬም መነጋገሪያነቱ አልበረደም መንግስት እንዲሻሻል አፈናውንትቶ ትቶ ዲሞክራሲ እንዲያሰፍን ጦረኛነቱን አቁሞ የሰላም ኃይል እንዲሆን በመጠየቃቸው በሳቸው እጆች ላይ ካቴና ሲገባ በቤተሰቦቻቸው ላይ ብተና አጋጥሟል እንሻሻል መሻሻላችለኛም ተገቢ ነው ባሉ ለከርቸሌ የተዳረጉት አቶ ታዬ አምስት ዓመት ያገለግሉት ስርዓት ቤተሰቦቻቸውን ከመንግስት ቤት እንዲወጡ አድርጎ በትኗቸዋል ባለፉት አምስት የክፋት ጊዜያችን አብሮን ዘልቋል ቢያንስ ቤተሰቦቹ የሚኖሩበትን የመንግስት ቤት አንውሰድበት ይህ ሰው ገና ተጠርጣሪ እንጂ ወንጀለኛ አይደለም ደግሞ ስሱ እንጂ ህፃን ልጁና ሚስቱ ምን አጥፍተዋልና ከቤትና አስወጣቸው የሚል ርኅራይና ምክንያታዊነት አላሳዩም ከመኖሪያ ቤቷቸው አባረዋቸዋል አምስት ዓመት ደግፎና አገልግሎ አምስት ቀን መተቸት ሲጀምር ቤተሰቡም ለአደጋ ተጋለጠ ይህ እንደሚሆን ጠቅላይ ሚኒስትሩ በደብዳቤያቸው ላይ አስቀድመው አመልክቷል አቶ ታየን ባሰናበብቱበት ደብዳቤያቸው ለኪራይ ቤቶች ኮርፖሬሽን በላኩት ግልባጭ ቤቱ እንዲቀማ ጥቆማውን ሰጥተዋል እንዲህ ያለው ኋላቀር ውሳኔና በቀል ባለፉት አምስት ዓመታት በኢትዮጵያ ውስጥ የታየና ተደጋግሞ የተተገበረ ነው በሀኛው ክፍለ ዘመን ደግሞ በኢትዮጵያም ሆነ በሌሎች አፍሪካ አገሮች ተመሳሳይ ነገር ይፈጸም ነበር ሰው መግደል እንተው እንሻሻል አመራራችንን እናርቅ ያሉ ብዙ ባለሥልጣናት በተለያዩ አገራት ተገድለዋል ታስረዋል አለያም ደብዛቸው ጠፍቷል ቤተሰባቸውም ለከፋ ችግርና መበተን ተዳርጓል ለዚህ ዝግጅት ሶስት አገራትንና ሶስት መሪዎችን መርጠን ለውጥ ስለጠየቁና መሻሻልን ስላነሱ የተረሸኑ ሶስት ባለሥልጣናትን እንመለከታለን አብራችሁን ቆዩም አጥናፉ አባት ይህ ስም በ966 ቢወት በጦር ሰራዊት ውስጥ ዝነኛ የነበረ ሻለቃ ስም ነው አዲስ አበባ አራተኛ ክፍለ ጦር ሆኖ ደርግ የተባለን የወታደሮች ኮሚቴ እንዲሰባሰብ ያደረገ ለ44 ዓመታት የዘለቀን ንጉሥ ለመፈንቀል የደፈረ ለ ዓመታት የቆየን ስሮ መንግሥት መናድ ይቻላል ብሎ ያመነ አምኖም የተንቀሳቀሰ አቢወተኛ ይህ ሰው ከየጦሩ እየደወለ ተወካይ ላኩና እንመካከር ባይል ኖሮ መንግሥቱ ኃይለማርያም የሚባል መሪ ደርግ የሚባል መንግስት ኢሰፓ የሚባልም ፓርቲ ላይታወቁ ይችሉ ነበር የአዲስ አበባ ዩኒቨርሲቲ ምርቁ ከሁለታ ጦር ማሰልጠኛ ወጥቶ የአራተኛ ክፍለ ጦር አባል የነበረው ሻለቃ የሙያ ከየ የጦር ምድቡ ጠርቶ ኑ አንዳች መላ ፈልግ አለ የሐረሮቹ ሦስተኛ ክፍለ ጦሮች መንግሥቱ ኃይለማርያምን ጨምሮ ሌሎችንም ላኩ ከክቡር ዘበኛ ፍሳ ደስታ ከአየር ኃይል ፍቅረስላሴ ወግ ደረስና መሰል ሰዎች ተውጣጡ ቁጥራቸው ከመቶ በላይ ነው እነዚህን ሻለቆችና መቶ አለቆች አስር አለቆችና ሻምበሎች ያሰባስበው አጥናፉ አባታ የተባለው ሰው ግን ያሰበውን ማብራራት ያቀደውን በሚገባ ማውራት አይችልም አንዳች ለውጥ እንደሚያስፈልግ ጭቆናና ፊውዳሊዝም ማብቃት እንደሚገባው አሳምሮ ቢያውቅም ይህንን አፍታቶ ማስረዳት ሲያቅተው አፍ ያለው ጤፍ ይቆላል እንድሉ የሶስተኛ ክፍለ ጦሩ ሻለቃ መንግስቱ መርሃችንን ለምን ኢትዮጵያ ትቅደ ማንለውም ብሎ ተነሳ ቀለብሳቢ መፈክር ሆኖ የደርጉ መሰባሰቢ አጀንዳ ሆነ ይህንን ምጡቅ ሐሳብ ያመጡ ሰው ይምሩን ተብሎም ሻለቃ መንግሥቱ ሊቀመንበር ሆነ ከየጦር ክፍሉ እየጠራ ደርጎችን የሰበሰበው አጥናፉ ደግሞ ምክትል ሆኖ ደርጉን መምራት ቀጠለ የቀጠሉት ግን ሦስት ዓመት ከመንፈቅ ብቻ ነው ህዳር 97 ዓም ሁለቱ መሪዎች አጥፊና ጠፊ ሆነው ግንኙነታቸው ለአንዴና ለመጨረሻ ጊዜ አበቃ ከ46 ዓመታት በፊት ህዳር 2907 ዓ ም መንግስቱ ኃይለማርያም የደርግን ጠቅላላ ጉባኤ ጠርተው የሶማሊያ ወረራን ለመመከት እንወያይ በየክፍለ አገሩ ሚሊሻ ይታጠቅ ወታደር ይመልመል አሉ ቀኑን ሙሉ አጀንዳው ተዘከረ ተመከረበት ሰብሳቢው ራሳቸው ኮሎኔል መንግስቱ ናቸው ቃለ ጉባኤ ጸሐፊው ኮሎኔል ፍስሐ ደስታ ከአመሻሹ 11 ሰዓት ተኩል አካባቢ የደርግ ስብሰባ ተጠናቆ ሊበተን ሲል የኮሎኔል መንግስቱ ኃይለማርያም ምክትል የሆኑት ኮሎኔል አጥናፉ አባተ የምናገረው ብለው ሰብሳቢውን ፈቃድ ጠየቁ ኮሎኔል መንግስቱ ለምክትላቸው እድል ለመስጠት አንገራገሩ ስለ ወታደራዊ ምልመላው ካልሆነ ሌላ ጊዜ ብንነጋገርበት ይሻላል በማለትም መናገሩን እንዲተውት ጠየቁ የኢሰፓ ከፍተኛ አመራር የነበሩት ፋሲካ ስደልል ይህንን ሲያስታውሱ በመሰረተው ድርጅት ውስጥ መናገሩን ከለከሉት በማለት ነው ትናግሮ ኮሚስ የሚያደረግ አደለም ተናጋሪ ሰው ነገር በጣም ሲንሴር ሰው ነበር በነገራቸው ላይ ነገር የመሰረተው ሱሉ በመሰረተው ድርጅት ውስጥ መናገር እንኳን መፍት ከለከሉት እንዲያም ሆኖ ከጥቂት ማመንታት በኋላ ኮሎኔል መንግስቱ ለኮሎኔል አጥናፉ አባተ እንዲናገሩ ፈቀዱላቸው ኮሎኔሉ ከደረት ኬሳቸው ቀይ ማስታወሻቸውን አውጥተው የተናገሩትን ኮሎኔል ብርሃኑ ባይህ በመጽሐፋቸው ላይ እንዲህ አስፍረውታል ሶሻሊዝም ሶሻሊዝም እየተባለ ህዝቡን አሰቃየ ነው ፈጀ ነው አስጨፈጨፍ ጨፈጨፍ ነው አማራውና ክርስቲያኑ ነፍጠኛ እየተባለ አለቀ ሶሻሊዝም ለኢትዮጵያ አይሰራም ለኢትዮጵያ የሚያስፈልጋት የሚቀይጥ ኢኮኖሚ ነው ሶሻሊዝም በገባበት ሁሉ እልቂት ነው የሚከተለው ሶሻሊዝም እንኳን በእኔ ዕድሜ በልጅ ልጆችም ዕድሜ ተግባራዊ አይሆንም ይላሉ የደርግ አባል የነበሩት ኮሎኔል ብርሃኑ ባይህ የአጥናፉ አባተ ንግግር ባሰፈሩበት ማስታወሻቸው በስብሰባው ላይ ቃለ ጉባኤ ጸሐፊ የነበሩት ኮሎኔል ፍሳ ደግሞ ወታደራዊ የደርግ መንግስት በስልጣኑ ላይ የሚቆይበት ጊዜ ሊገደብ እንደሚገባውና ስልጣኑን ለሲቪል አስረክቦ ወደ ጦር ሰፈሩ መመለስ እንደሚገባው ኮሎኔል አጥናፉ አባተ መናገራቸውን ጽፏል በዚህ ጊዜ መንግስቱ ኃይለማርያም ውይይቱ እንዲቀጥል ፈቀዱና በማግስቱም አጀንዳ ሆኖ ተመከረበት በእርግጥ የደርግ ባለሥልጣናት ያንን ስብሰባ ኮሎኔል አጥናፉን መዝለፍና ማዋረድ መስደብና ማንጓጠጥ ላይ ያተኮረ እንጂ ደርዝ ያለው ምክክር የተደረገበት አልነበረም ይላሉ ኮሎኔል መንግስቱ አስቀድመው ጥርስ የነከሱባቸውን አጥናፉን ሲያሰድቡ አሉ አጥናፉም ሀሳቡን እንደገና ላብራራ ብለው ጠየቁ የመንግስቱ ኃይለማርያም ምላሽ አጭር ነበር አንተማ አንዴ የተናግረሃል ሌላ እድል አይሰጥህም የሚል ሁለተኛው ቀን ውሎ በዚህ መልኩ ከተጠናቀቀ በኋላ በአጥናፉ ላይ ምን እርምጃ እንውሰድ የሚል ውሳኔ ለማሳለፍ ስብሰባው እንዲቀጥል ተደረገ አጥናፉ ከምክትል ሊቀመንበርነቱ ይነሳ አምባሳደር ተደርጎ ይመደብ በጦረታ ይገለል ወደ ጦር ክፍሉ ይመለስ ወዘተ እያሉ ሲናገሩ የኮሎኔል መንግስቱ የቅርብ አጋርና የቤተ መንግስቱ ጦር አዛዥ የሆነው ሻለቃ ጌታቸው እስከ አፍንጫቸው የታጠቁ ወታደሮችን ይዞ ወደ ስብሰባው አዳራሽ ገባ ኮሎኔል ፍሳ ደስታ ነገሩን እንዲህ ያስታውሱታል ውይይቱ እንዲቀጥል ተባለ በማግስቱ ቀጠለ እያንዳንዱ የደርግ አባል ሀሳቡን እንዲሰጥ ተደረገ ያተናፉን በሙሉ አላማ በሙሉ እያወገዙ ሁሉም እየተነሳ አወገዙ ከዛ በኋላ መጨረሻ ላይ እርምጃ ተወሰደ እርምጃው ሲወሰን ደርግ አልወሰነ ደርግ ሳይወስን በበኩሬ መንግስቱ በሶስተኛው ቀን ስንገባ ሻለቃ ጌታቸው ወታደሮች አስከትሎ መጡ አጥናፉን ብሎ ወሰደው ከዛ በኋላ መግደል ና ቁም ለቃላችን ታምነን ወደ ጦር ካምፓችን እንመለስ ቅይጥ ኢኮኖሚ ፖሊሲያችን ሁን ማለታቸው የመንግስታቸውን መሻሻልን መጠየቃቸው እንደ ኃጢአት የተቆጠረባቸው ኮሎኔል አጥናፉ አባተ ህዳር ቶባ እርምጃ ተወሰደባቸው ተብሎ በመንግስት መገናኛ ብዙሃን ተዘገበ መንግስቱ ኃይለማርያም አጥናፉ አባትን ማንገድለው ተብለው ሲጠየቁ የሰጡት ምላሽ አጭር ነው አብዮቱ በላው ነበር ያሉት አስገራሚው ነገር ደርግ ቅይጥ ኢኮኖሚ እንከተል በማለታቸው የገደላቸውን አጥናፉን ካስወገደ ከጥቂት ዓመታት በኋላ የቅይጥ ኢኮኖሚ ፖሊሲን መከተሉን የሚያዋጣኝ ነው ብሎ ማወጁ ነው ምክትል ሊቀመንበሩ ይህንን ስል ምርት እንከተል በማለታቸው የገደላቸው ደርግ ከአመታት በኋላ የእሳቸውን ሀሳብ መተግበሩ የወቅቱ አስገራሚ ክስተት ነበር ኮሎኔል መንግስቱ አጥናፉ አባትን ካስገደሉ በኋላ የሟቹን ልጆችና ቤተሰቦች ከመንግስት ቤት ማባረርና ጡረታውን መከልከል ቀጥለው ያካሄዱት ተግባር ነው ከአባታቸው ህልፈት በኋላ ቤተሰቡ የገጠመውን ችግር ለቢቢሲ የተናገረው የአጥናፉ አባተ ልጅ ሱራፌል እንዲህ ብሏል የአጥናፉ ልጆች ስምንት ነን አሁን በሕይወት ያለኑ ግን አምስት ስንሆን ሦስቱ በሕይወት የሉም ሁለቱ በአባታችን መገደል ምክንያት የአእምሮ ህመም ገጥሟቸው ሞቱ አባታችንን ከገደሉት በኋላ አስከሬኑን አልሰጡንም የሞት ዕለት አባቴ ከቤት ሲወጣ ሁለት መቶ ብር በኪሱ ይዞ ነበር መቶ ብሩን አምጥተው ሰጡን መቶውን ለተገደለበት ጥይት ነው መሰለኝ አልሰጡንም ለቅሶውንም ከልክለውን ነበር ግን ማልቀሱን እንዲፈቅዱልን ኮሎኔል ነጋሽ ዱባ ለጠይቀውልን አለቀስን ከለቅሶ በኋላ የመንግሥት ቤትን ውልቀቁ ተብለን ተባረርን የት እንግባ አስራ ሁለት ልጆች ያሉት አንድ እናታችን ዘመድ ቤት ገባን በጠቅላላ ሀያ ልጆች በአንድ ቤት ውስጥ ተቀመጥን የትምህርት ቤት መዋጮችን እንኳን መቅፈል አቃትን አሁን የመንግሥቱ ልጆች ዶክተር የአጥናፉ ልጆች ሾፌር ሆነናል ይህ ሱራፌል አጥናፉ አባተ ለቢቢሲ የተናገረው ነው በመንግስታቸው ውስጥ መሻሻልን የጠየቁ ጥፋት ልጓም እንዲበጅለት አመራር ስርዓት እንዲኖረው የጠየቁ ሰዎችን መግደል ቤተሰባቸውንም መበተን የአምባ ምግባር ነው ከመንግስቱ ኃይለማርያም ዘመነኞች ውስጥ ኢዲ በኡጋንዳ ፍራንሲስኮ ማሲያስ በኢኳቶሪያል ጊኒ ተመሳሳይ ሲያደርጉ ከነበሩት ውስጥ ናቸው ኢዲ አሚን በርካታ ባለሥልጣናቱን የገደለ ያሳደደና የሰወረ ነው ሴት ከሆነች ከሱ ጋር ፆታዊ ግንኙነት ለማድረግ ካልፈቀደች እንድትረሸን ያደርጋል ወንዶቹን ደግሞ ትንቁኝ ያላችሁ ወይም አትወዱኝም በሚል ይሰዋቸዋል እግዚአብሔር እንድገድል አዞኛል ብሎ ስለመግደሉም ተጽፏል ህዝብ መበደላችንን እናቁም አገር ማድሄታችንን እንተው ብሎ መጠየቅም በኢድአሚን ቤት አስገድሏል ከእነዚህ ውስጥ አንዱ የውጭ ጉዳይ ሚኒስትር ሆኖ ይሰራ የነበረው ሚካኤል ኦንዶጋ ይጠቀሳል ሚካኤል ለዲ ሚኒስትሩ ብቻ አልነበረም የእህቱ ባልም ነበር ከኢድ አሚን ሚስቶች አንዷ የሆነችው ካይ አድሮአ አሚን የሚካኤል ኦንዶጋ እህት ነበረች የሌትናንት ኮሎኔልነት ማዕረግ የነበረው ሚካኤል በሶቪየት ኅብረት አምባሳደርም ሆኖ በሞስኮ ከተማ ጥቂት ዓመታትን አሳልፏል እንዳም ሆኖ በእህቱ ባለ አመራር ደስተኛ ነበር ማለት አይቻልም በተደጋጋሚ ፍትህ መጓደል ሕዝብም መበደል የለበትም አመራራችንና አሰራራችን ይሻሻል እያለመጠየቅ ጀመረ ይህ ለኢድ አሚንዳዳ የሚጎረብጥ እንጂ የሚዋጥ አልነበረም በዚህም እርምጃ ለመውሰድ ወሰነ እርምጃው ግድያ ነው ከዚያ በፊት ግን ሚካኤልን ለማዋረድ ሆነኛል ያለውን የካቢኔ ስብሰባ ጠራ ስብሰባውም በቴሌቪዥን እንዲቀረጽ አደረገ ከዚያም በስብሰባው ላይ ሲዘልፈውና ሲያጣጥለው ታየ ምን የውጭ ጉዳይ ሚኒስትር አይመስልም በቃ አትመስልም ከቀደመው መንግስት ጀምሮ በአንተ መስሪያ ቤት ውስጥ የሚሰሩ ምንም ስለ አገሪቱ የሚያውቁ ሰዎች አሉ ምንም እውቀት የሌላቸው የመንግስትን ፖሊሲ የማያውቁ ሰዎች ናቸው ያሉ ይህንን የሚነግሩ ደግሞ ዓለም አቀፍ ሰዎች ናቸው በዚህ በኡጋንዳ ውስጥ እየተከናወነ ያለውን ነገር ምንም አያውቁም ይህ እኮ የውጭ ጉዳይ ሚኒስቴር መስሪያ ቤት ድክመት ነው ኢዲአሚን ይህንን ስብሰባ ባካሄደ በማግስቱ ሚካኤል ልጆቹን ትምህርት ቤት ሲያደርስ ስታፈነ ከስብሰባው ሁለት ቀን በኋላ ደግሞ ኢዲአሚን ዳዳ ሰዎችን እየገደለ በሚጥልበት የቪክቶሪያ ሐይቅ ዳርቻ የሚካኤል አስከሬን ተገኘ ኢዲአሚን ለምን ገደልከው ሲባል በሐይቁ ውስጥ ሲዋኝ አዞ አጠቃው ሲል በሳቅ ታጅቦ መለሰ አዞው 1 ሜትር ከ95ት የሚረዝመውና 125 ኪሎ የሚመዝነው ራሱ አሚን ዳዳም ሆኑ ነው አምባገነኖች ሥልጣናቸውን የሚተች እስከሆነ ድረስ እንኳን የሚስታቸውን ወንድምና የብሔራቸውን አባል ይቅርና የእናታቸውንም ልጅ እንደማይምሩ ኢዲአሚን እማኝ ነው የኡጋንዳው ፕሬዚዳንት ሰው መግደል የየለት ሥራው ነበርና የገደለው ባለሥልጣን የውጭ ጉዳይ ሚኒስትሩን ብቻ አልነበርም አገሪቱ ከእንግሊዝቅኝ ግዛት ከተላቀቀች በኋላ የኡጋንዳን የፍትህ ስርዓት ለማስተካከልና ለመዘርጋት የተሾመውን በኋላም ዳዳ ጋር የፊትህ ሚኒስትር ሆኖ የቀጠለውን ቤኔዲክቶ ኪዋኒንኳንም ረሽኖታል የህግ በላይነት በህግ ይከበር ያለ ንግደል በማለቱ በኢድአሚን የተረሸነው ሚኒስትሩ በአሁኑ የኡጋንዳ መንግስት የፍትህ አርበኛ ተብሎ ሀውልት እንዲቆምለት ተደርጓል ባምባገነኖች አለም መግደልን መቃወም ማፈንን እና ብሎ መናገር መንበርን መነቅነቅ ለውጥን ማደናቀፍ አሊያም አብዮትን መቀልበስ ነው ከተቃዋሚዎች ጋር መሰለፍ መንግስትን በኃይል ለመጣል መዶለትም ተደርጎ ይስተጋባል የኢኳቶሪያል ጊኒ ፕሬዚዳንት የነበረው ፍራንሲስኮ ማሲያስ ከሚኒስትሮቹ ሁለት ሶስተኛውን ገድሏል ባለስልጣናቱን ይገድል የነበረው ደግሞ በስሙ በሰየመው ና በአገሪቱ ዋና ከተማ ማላቡ በሚገኘው ስታዲየም ውስጥ የከተማውን ህዝብ በተመልካችነት ጠርቶ ነው በዚህ ስታዲየም ውስጥ እንደ ከብት ከታረዱት የማስያስ ሚኒስትሮች አንዱ አታናሲኦ ማዮኒ ይጠቀሳል የአገሪቱ የውጭ ጉዳይ ሚኒስትር የነበረው ማዮኒ የአገሪቱን ብሔራዊ መዝሙር ግጥሙን የደረሰው እሱ ነው ከቅኝ ግዛት ነፃ የወጣችውን አገሩን በአፍሪቃዊ ስሜት ለመምራት ከመትጋቱን በላይ ለኢኳቶሪያል ጊኒ የፓርቲ ፖለቲካ ፈርቀዳጅ ቀዳጅ እንደሆነም ተጽፎለታል ከማስያስ የተሻለ ቀለም ቀመስ የነበረው ማዮኒ በአለቃው ድርጊትና የአመራር ችሎታ ደስተኛ አልነበረም ይህንንም በየአጋጣሚው ሳይሸሽግ ይናገራል እንደሚገድለው እያወቀ እንደሚያጠፈውም እየተረዳ አካሄዳችን ልክ እንደሆን እናድርግ መግደል እንተው የውስጥ ፖለቲካችን የውጭ ግንኙነታችንን እያበላሽው ነው አለ በአምባገነኖች አለም በለፈለፉ ባፊጠፉ የሚለው ተረት በቅጡ ይተገበራልና ማስያስ መጋቢት 18961 ዓ ም የከተማውን ህዝብ ጠርቶ ማዮኒን እንደ እርድ ከብት እየጎተተ ወደ ስታዲየሙ አመራ የማስያስ ስታዲየም ለፕሬዚዳንቱ ሚኒስትሮቹን የሚያርድበት ቄራው ነውና ወደዚያው አቀና በቂ ተመልካች በቂ አዳማቂ በቂ አጨብጫቢ ማግኘቱን ካረጋገጠ በኋላ በጥይት በረዶ ተደብድቦ እንዲሞት አደረገው እንዲያም ሆኖ ፍራንሲስኮ ማሲያስ እንደ ኮሎኔል መንግስቱ አብዮቱ በላው አለያም እንደ ኢዳሚንዳዳ ዘንዶ በላው አላለም መፈንቅረ መንግስት ሊያደርግ ተደብቆ ሲያሴራ አግኝቼ ገደልኩት ብሎ እቅጩን ተናግሯል አምባገነኖች እንሻሻል ብለው የሚጠይቋቸውን ማሰር መረሸንና ማሰቃየት ቤተሰባቸውን መበተን ልማዳቸው ነው እነሱ ውለት አያውቁም እስከ ዛሬ ድረስ ደግፎኛል እስከዚህ እንድደርስ ረድቶኛል ይቺወን በሬጽናችሁ በሱም ነውና ቢያንስ ቤተሰቡን አለጉዳ አይሉም ሟቹን እስከ መቃብሩ ቤተሰቡን እስከ ዘርማንዘሩ ይከተሉታል ዳሩ ግን የእነሱ መጨረሻ አያምርም ወይም እንደ መንግስቱ ኃይለማርያም ወዳት አለው ከሚሏት ሀገር ተሰዶ በሰው ሀገር የቁም እስረኛ መሆን አሊያም እንደ ኢዳሚን ተንከራቶ መሞት ወይም እንደ ፍራንሲስኮ ማሲያስ በአገራቸው ፍርድ ቤት ሞት ተቀጥቶ በከባድ መሳሪያ ተደብድቦ መገደል እጣፈንታቸው ነው ሰላማዊ ሰልፍ አንከልክል ሰውም አንግደል ጦርነትም እናቁም በማለታቸው እሳቸው ለእስር ቤት ቤተሰባቸው ለመስቀልቅል የተዳረጉትን አቶ ታየንንዳን እንደ መነሻ በመውሰድ የአምባገነኖች ሳምንታዊ መዘክራችንን የሰራኑ ፕሮግራም በዚሁ አጠናቀቅን መልካም ሁሉ መመኘት በዚሁ እንሰናበታለን